ማናረጋገጠው መች ተጠና ለሚለው ጥያቄ ጥርት ያለ መልስ ለማግኘት ቢከብድም በተለምዶ 80 በመቶ የሚሆነው የሀገሪቱ ህዝብ ግብርና መተዳደሪያው እንደሆነ ይነገራል። 80 በመቶ የሚሆነው የአገሬው ህዝብ የሚተዳደርበት ግብርና ለኢትዮጵያ ብዙ ነገሯ ነው። ለዜጎቿ ቀለብ ባህር አሻግራ ለገበያ ብታቀርበው የውጭ ምንዛሬ የምታገኝበት ቀዳሚው መስክ ነው። ይህ ለሀገር ቀዳሚ የውጭ ምንዛሬ ምንጭ የሆነው የግብርናው መስክ በኮንትሮባንድ ንግድ ከሀገር በመሸሽም ተስተካካይ የለውም። ጫትና የቁም እንስሳት በህገወጥ መንገድ የኢትዮጵያን ድንበር አልፈው ለጎረቤት ሀገራት ሲሳይ መሆናቸው ተደጋግሞ የተነገረ ሀቅ ነው። ከጥቂት ዓመታት በፊት ቡናን በመከተል ወደ ኢትዮጵያ ካዝና ከፍተኛ የውጭ ምንዛሬ የሚያስገባው ጫት ዛሬ ከደረጃው ወርዶ አገሩንም አብቃዩንም ላኪውንም እየጠቀመ እንዳልሆነ የገቢዎች ሚኒስቴርም የንግድና ቀጠናዊ ትስስር ሚኒስቴርም ተናግረዋል። ክልሎች ከላኪዎች ከፍተኛ ገቢ የማግኘት ጉጉት፣ በየአካባቢው የሚወጠሩ ኬላዎች በተለይ ጫት አብቃይ የሆኑትን የሁለቱን የሐረርጌ ዞኖች አርሶ አደሮች በእጅጉ እየፈተነ እንደሆነ ከወራት በፊት የገቢዎች ሚኒስቴር የዘጠኝ ወር የስራ ክንውን ሪፖርቱን ሲያቀርብ የፓርላማ አባላት ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴር ባለፈው በህገ ወጥ መንገድ ከሀገር የሚወጣውን ጫት ለመቀነስ አሰራር መዘርጋቱን ተናግሮ ነበር። የጉምሩክ ኮሚሽን ግን አሁንም በየጊዜው ከፍተኛ መጠን ያለው ጫት በኮንትሮባንድ ሊወጣ ሲል እየያዝኩ እያቃጠልኩ ነው ብሏል። አሁንም ችግሩን መፍታት እንዳልተቻለ የሚያስረዱት የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ ናቸው። ኤክስፖርት ኮንትሮባንድ ጫት እንይዛለን፣ እናቃጥላለን። ይሄ በጣም ብዙ ነው፣ በጣም ብዙ። ያም ሆኖ ግን አደጋውን በመቆጣጠር አደጋነቱን ማስቀረት አልተቻለም። አሳሳቢነቱ በአሁኑ ሰዓት የቀጠለበት ሁኔታ አለ። የጉምሩክ ኮሚሽን ጫት ለሀገርም ለአብቃዩም እንዲጠቅም የንግድ ስርዓቱን ጤናማ ማድረግ ያስፈልጋል ብሏል። ከማብቀያ እስከ መሸጫ ያለውን ሂደት ማስተካከል አልተቻለም። ለዚህም ምርቱ በህገወጥ መንገድ ከሀገር ይወጣል ይላሉ ኮሚሽነር ደበሌ። የግቢ ስርዓቱን የሚመራው ከንግድ ሚኒስቴር ጀምሮ ጫቱ የሚመረትባቸው ክልሎች የንግድ እና የገቢ ተቋማትንም ተልዕኮ የሚጨምር ነው። ከዛ ጋር ደግሞ የአምራች አርሶ አደሮችን በጋራ አይነት ጤናማና ዘላቂ የሆነ የጫት የግብይት ስርዓትን እንከተል የሚለው ጉዳይ በተገቢው አልተሰራም። አምራች አርሶ አደሩ ጫት ወደሚሸጥበት ማዕከል እንዴት ሊያጓጉዝ ይችላል? ትራንስፖርት ስርዓቱ እንዴት ሊሆን ይችላል? አንድ አምራች ያመረተውን ምርት የተሻለ ዋጋ በቀጣይነት የሚያገኝበት ስርዓት አብሮ ካልታሰበና ካልተሰራ በመካከሉ ያለውን ማጭበርበር ማስቀረት አይቻልም። ስለዚህ አንዱ ለእኔ ከምመረትበት ስፍራ ጀምሮ የአምራቹን ጥቅም በዘላቂነት ከማረጋገጥ ጀምሮ ቱን የመሰብሰብ የማጓጓዝ የሚሸጥበትን ዋጋ የሚሸጠው አርሶ አደር ሪዋርዲንግ ነው፣ ይሄ በጣም የሚጠቅመኝ ነው ብሎ በተከታታይ ለዚህ ጤናማ ለኤክስፖርት የመደረግ ጫት ግብይት የተሟላ ግብይት ስርዓትና የግብይት ዋጋው የሚያማልለው የሚያቆየው በዘላቂነት ደግሞ ይህንኑ ትረስት የሚያደርገው የሚፈልገው መሆን መቻልን በሚገባ ማረጋገጥ አልተቻለም። ይህ በመሆኑም አርሶ አደሩ በህገ ወጥ ንግድ ለተሰማሩ ነጋዴዎችና ደላላዎች ሳይፈልግ በግድ ምርቱን እንዲሸጥ እየተገደደ ነው የሚሉት ኮሚሽነር ደበሌ፣ ይህም አብቃዩ በፈለገው ሳይሆን በገዢው ፍላጎትና መጠን እንዲሁም ዋጋ እንዲሸጥ አስገድዶታል ይላሉ። ኮሚሽነር ደበሌ በህጋዊ መንገድ ጫት ለመላክ ፍቃድ የተሰጣቸው ነጋዴዎችም በህገ ወጥ ንግድ ላይ ተሰማርተዋል ብለዋል። ጫት ኤክስፖርተሮችን እንግዲህ በጣም ብዛት ያላቸው አካላት ናቸው። በቁጥር ከ4000 በላይ ነው በዳታ የሚያሳየው ጫት ኤክስፖርት እናደርጋለን የሚሉ አካላት። እንግዲህ እነሱ ብቻ ሳይሆን ደግሞ የደላላ ማዕት ደግሞ በዛ ልክ አለ ማለት ነው። እሱን ከንግድና ቀጠና ትስስር ጋር በተከታታይ ባደረግነው ውይይት በተወሰነ መልክ ቁጥራቸውን ለመቀነስ ተችሏል። አክቲቭ ያልሆኑትን ወይም ደግሞ አልፎ አልፎ ዝም ብሎ ጭናበር የሚሰሩትን ከዚህ ቁጥር ለመቀነስ ብዙ ስራዎች ተሰርተዋል። ግን አሁን ቀሪው ጫት ኤክስፖርት ስርዓት ውስጥ ፈቃዳቸውም ታድሶ ኤክስፖርቱ ላይ የቀሩ አካላት ቁጥር በምንወስድበት ጊዜ አሁንም ቁጥሩ ቀላል አይደለም ብቻ ሳይሆን እነዚህ ገበርን የሚደረጉበት ጫት ከአርሶ አደሩ የሚሰበስቡ ኤክስፖርት የሚያደርጉበት በትክክል ደግሞ ኤክስፖርት አድርገው ከኮንትሮባንድ የተነጥለው ኤክስፖርት አድርገው በጤናማ መልክ ከጫት ኤክስፖርት ለሀገር ሀብት የሚያስገኙበት ስርዓት፣ ዲሲፕሊን፣ ቁጥጥር እንደዚህ አይነት ስርዓቶች ደግሞ ስቲል በወጉ የጠበቀ አይደለም። ተጨማሪ ለጫት ኮንትሮባንድ ምክንያት ደግሞ የሚላክባቸው ሀገራት ወይንም ተረካቢዎች በህጋዊ መንገድ ከገባው ይልቅ በኮንትሮባንድ የሚመጣላቸው በዋጋ ስለሚቀንስ ያንን እንደሚመርጡ ኮሚሽነር ደበሌ ነግረውናል። መፍትሄው ምንድን ነው ለሚለውም ኮሚሽነሩ የሚከተለውን ብለዋል።
ብለዋል። በፌደራልም ከንግድና ቀጠና ትስስር ሮሚያ ንግድ ቢሮ፣ ሮሚያ ገቢ ቢሮ፣ ገቢዎች ቢሮ፣ ገቢዎች ቢሮ እንደዚሁ የሶማሌ ንግድ ቢሮ፣ ገቢዎች ቢሮ ቁጭ ብሎ ምርቱ ከሚመረትበት አካባቢ ካሉት የዞንም የወረዳም የከተማ አመራሮች ጋር ቁጭ ተብሎ የተለየ አሰራር ሊዘረጋለት የሚገባ ነው ብዬ ነው የማምነው። ከዛም በላይ ወደ ኤክስፖርት የሚደረገው ራሱ ምን አይነት ስትራቴጂ፣ ምን አይነት ስልት ብንከተል ነው የሚሻለው የሚለውን ከኤክስፖርት ንግድ ፈቃድ አሰጣጥና እሱን ተከትሎ ለኤክስፖርት የሚላከውን ጫት ከሚሰበስቡበት እስከ መዳረሻው ድረስ ልከው ሀርድ ከረንስ እስከሚያገኙበት ድረስ ያለውን ኢኮሲስተም በሚገባ ማኔጅ ማድረግ ያስፈልጋል። ለኢትዮጵያ ከፍተኛ የውጭ ምንዛሬ ምንጭ ሆኖ ለበርካታ ዓመታት የቆየውን ጫት የንግድ ስርዓቱን አስተካክሎ ለአርሶ አደሩም ለሀገርም እንዲበጅ ማድረግ ያስፈልጋል ተብሏል።